سلام በመላው ዓለም የምትገኙ የተወደዳችሁ የቻናሌ ቤተሰቦች እንዴት አላችሁልኝ? ዛሬ ፓንኬክ እናዘጋጃለን። ዮጉርትና ኦሊቭ ኦይል ተጠቅሜያለሁ። ሁለት የሾርባ ማንኪያ ኦሊቭ ኦይልና የወይራ ዘይት እንዲሁም ዮጉርት እርጎ 3 የሾርባ ማንኪያ አድርጌያለሁ። እሱን ቀላቅዬ ጥቂት ጨው አድርጌበታለሁ። ስኳር አልጠቀምም። ይሄንን አድርጌ የተጠቀምኩት የዱቄት ማንኛውንም ነገር ለመጋገር ምን ተጠቀምበት ዱቄት ነው። ሁለት ኩባያ የሚያህል የዱቄት ተጠቅሜያለሁ። እንዲሁም ሁለት እንቁላል፣ ወተት አንድ ኩባያ ከግማሽ የሚያህል ነው። ትንሽ ቅዝቃዜው የለቀቀው ሞቅ አድርጌው ነው የተጠቀምኩት። እንደዛ ብታደርጉት ጥሩ ነው። ሩብ ማንኪያ መታህል የርሾ ደረቅ እርሾ አድርጌበታለሁ። ይሄንን በማድረግ አሁን በደንብ አድርገን እንቀላቅለዋለን። ውፍረቱ በዚህን ያህል ነው የሚሆነው። በዚህን ያህል ሲሆን ብዙ ኩፍ እንዲል መጠበቅ የለብንም። እንደዚህ አድርገን ፈጣን ሚጣፍጥ አፋጭ ቁርስ ነው። ለቁርስነት መጠቀም እንችላለን። በተጨማሪነት ይሄንን ይመስላል እንግዲህ ፓንኬካችን። በሌላ ቪዲዮ ተጨማሪ ስራዎች ይዤላችሁ ቀርባለሁ። ለዛሬው ይሄ ነው። ከወደዳችሁት ላይክ፣ ሰብስክራይብ፣ ሼር አድርጉልኝ። አመሰግናለሁ። ሰላም ቆዩልኝ። ይሄንን ስኳር ሳልጨምር ነው የተጠቀምኩት እና ሲራፕ መጠቀም እንችላለን። እንደዛ ማን ተጠቀም ከሆነ ደግሞ መጀመሪያም ስኳር መጨመር እንችላለን። ይሄን የመሰለ ቁርስ እንግዲህ አዘጋጅቻለሁኝ። አመሰግናለሁ።